ትላንትና በአውሮፓ የተደረጉ የተለያዩ ጨዋታዎች ነበሩ። እነሱን ጨዋታዎች እንመልከት። በስፔን፣ በፈረንሳይ እንዲሁም በጣሊያን በጀርመን የተደረጉ ጨዋታዎች ነበሩ። እነዚህ ጨዋታዎች ቆንጆ ፉክክር የተስተዋለባቸው ነበሩ። በተለይ ደግሞ በስፔን የተደረገው ጨዋታ ቆንጆ ፉክክር የተስተዋለበት እንደሆነ ስንመለከት ነበረ። ኦሳሱና ከቫሌንሲያ በኤልሳዳር ሁለት ቀይ ካርዶች የተመዘዙበት ሁለት ሁለት ፍጹም ቅጣት ምቶችን ያየንበት ቆንጆ ጨዋታ ነበር። ጨዋታው በቫሌንሲያ 2-1 አሸናፊነት ተጠናቋል። ከካቫኒ የተለቀቀለትን ኳስ ጀስቲን ክላይቨርት አስቆጥሮ ቀዳሚ ያረጋቸው ከረፍት በኋላ ዲያካቢ ዳግም 2-0 እንዲመሩ አስቻላቸው። ኋላ ላይ ተቀይሮ ወደ ሜዳ የገባው ቺኒ አቪላ ፔናልቲ ሳተ። ከቆይታ በኋላ ኡናይ ጋርሲያ በቀይ ካርድ ወጣ። እዚኛው ሞመንት ላይ የተሰጠውን ፍጹም ቅጣት ምት ደግሞ ኤዲሰን ካቫኒ ሳይጠቀምበት ቀረ። ቺኒ አቪላ ሆነ ኤዲሰን ካቫኒ ፔናልቲውን ሲመቱ አንግሉን ገይቶ ነበር የወጣው የሁለቱም ፔናልቲ። ከዛ በኋላ በጨዋታው የመጨረሻዎቹ ደቂቃዎች ላይ ደግሞ ሩብን ፔና በቀይ ካርድ ወጣ። ተቀባ በኋላ ነው ሩብን ፔና በቀይ ካርድ የወጣው። ጨዋታው የመጨረሻ ደቂቃ ሊጠናቀቅ ሲል ማስተዛዘኛ የሚሆን ግብ ወደ ሜዳ ተቀይሮ የገባው ዳርኮ ባራስናክ ግብ አስቆጥሮ ሳሱኖች ማስተዛዘኛ ግብ አግኝተዋል። ለቫሌንሲያ ጥሩ የሚባል ውጤት ነው። ከትላንትናው ጨዋታ ውጤት በኋላ በደረ ሰንጠረዡ ላይ ወደ አምስተኛ ከፍ ያለበትን ውጤት ነው ማስመዝገብ የቻለው። በጀርመን ቡንደስሊጋ ቨርደር ብሬመን ሆፈንሃይምን 2-1 አሸንፏል። በዚህ ጨዋታ ቀዳሚ መሆን የቻሉት ቨርደር ብሬመኖች ነበሩ። ዱክሽ ነበር መጀመሪያ ላይ ማስቆጠር የቻለው። ዳቡር ሆፈንሃይሞችን አቻ አድርጎ የመጀመሪያው አጋማሽ ተጠናቀቀ። ሁለተኛው 45 ከተጀመረ በኋላ 87ኛው ደቂቃ ላይ ፉልክሩግ በፔናልቲ ግብ አስቆጥሮ ቨርደር ብሬመኖች 2-1 በሆነ ውጤት እንዲያሸንፉ ረድቷቸዋል። በደረጃ ሰንጠረዡም አራተኛ ደረጃ ላይ መቀመጥ ችለዋል። በፍሬንች ሊግ ዋን ሊዮን ከቱሉዝ ያረጉት ጨዋታ 1-1 በሆነ ውጤት ተጠናቋል። ገና በሁለተኛው ደቂቃ ነበር ላካዜት የሰጠውን ኳስ ብራዚላዊው የሻክታር ዶኔስክ የቀድሞ ተጫዋች ቲቼ ወደ ግብነት ቀይሮ ቀዳሚ ያረጋቸው። ኋላ ላይ ግን ቱሉዞች ሁሌም እንደሚያረጉት ቢያንስ በጨዋታ አንድ ግብ ያስቆጥራሉ። ራታዎ ባስቆጠረው ግብ ጨዋታው አንዳቻ በሆነ ውጤት ተጠናቋል። ለሊዮኖች ደረጃ ሰንጠረዡ ላይ ወደ ላይ ከፍ ማለት የሚችሉበትን እድል ሳይጠቀሙ የቀሩበት ምሽት ነበረ። ሰባተኛ ደረጃ ላይ ተቀምጧል። ቱሉዝ አዲስ አዳጊ ነው። 11ኛ ደረጃ ላይ መቀመጥ የቻለበትን ውጤት ነው ማስመዝገብ የቻለው። ዛሬ የሚደረጉ ጨዋታዎች አሉ። በእንግሊዝ ፕሪሚየር ሊግ የሚደረጉ ጨዋታዎችን እንመልከት። በርሞስ ከሌስተር 11 ሰዓት ላይ ነው የሚደረገው። ቸልሲ ከወልቨርሃምፕተን ወንደረርስ 11 ሰዓት ላይ የሚደረግ ጨዋታ ነው። ትላንትና በቸልሲ የልምምድ ማዕከል ኮባሃም ተገኝተው የክሊር ሌክ ኮንሰርቲየም ወይም ደግሞ እንደ የሊቀመንበር ሆነው ቸልሲን ያገለገሉ የሚገኙት አዲሱ ከበርቴ ቶድ ቦሆሊ በኮባሃም ተገኝተው ከተጫዋቾቹና ከአሰልጣኝ ቡድን አባላት ቱ ጋር ቆይታ አድርገዋል። ቸልሲ ከ25 ዓመት በታች የሆኑ ተጫዋቾችን ብቻ ከዚህ በኋላ እያስፈረመ መቀጠል ፍላጎት እንዳለው፣ ወጣት ስኳድ መገንባት ለዘላቂ ስኬት የተሻለ ስለመሆኑ የሚያምን እንደሆነ ሲነገር ነበረ። አሁንም ከዝውውሮች ጋር እየተያዘ ያለ ስማቸው ከዛ ጋር የሚያያዝ ነው። ማንቸስተር ሲቲ ሳውዝሃምፕተንን ይገጥማል። ኤርሊንግ ሃላንድ አሁንም ግብ ያስቆጥራል ወይስ አያስቆጥርም የሚለው የሚጠበቅ ነው። ኒካስል ዩናይትድ ከብሬንፎርድ፣ ብራይተን ከቶተና ዛሬ የሚያደርጓቸው ጨዋታዎች ይጠበቃሉ። ዲዘርቢ ከኮንቴ ከጣሊያን በኋላ ዳግም የሚገናኙ ይሆናል ማለት ነው። ዛሬ በተለይ አሰልጣኝ ዲዘርቢ በሳሱሎ ቆይታቸው እጅግ አስደናቂ ቡድን ገንብተው እንደነበረ እናስታውሳለን። ዛሬ ደግሞ በጣሊያን እንግዲህ የቀድሞ ባላንጣቸው ወይም ተቀናቃኛቸው ከነበሩ ሌላ አሰልጣኝ ጋር ይገናኛሉ። ሁለቱም የኮቨርቺያኖ ምሩቅ እንደሆኑ ይታወቃል። ውጤታማ የሚባል የአሰልጣኝነት ካሪየር አለው አንቶኒዮ ኮንቴ። ስኬታማ የሚባል ጊዜ ነው በአሰልጣኝነቱ ያሳለፈው። ብለል ዲዘርቢ ግን ገና በማደግ ላይ ያለ ለወደፊቱ በትልቅ ደረጃ የምንጠብቀው አይነት ተስፋ ሰጪ ቡድኖችን እየገነባ ያለ አሰልጣኝ ነው። በአስተሳሰብ እጅግ ፍጹም የተራራቁ ናቸው። አሰልጣኝ ዲዘርቢ የዜድኒክ ዜማን ተማሪ ነው ይባላል፣ ወይም ደግሞ ደቀ መዝሙር ነው ይባላል። ለዚህ ማሳያ የሚሆነውን ቡድኑን ደግሞ በሳሱሎ አሳይቶናል። ከዛ በሻክታር የጥቂት ጊዜ ቆይታ ነበረው። አሁን ደግሞ ባለፈው ሳምንት ቡድኑን ከተረከበ በኋላ ለመጀመሪያ ጊዜ ከሊቨርፑል ጋር ተጫውቶ ጨዋታውን ሶስታቻ የፈጸመበት መንገድ በጣም አስገራሚ ነበር። በተለይ በመጀመሪያዎቹ 30 ደቂቃዎች እጅግ አስደናቂ ብራይተንን ስንመለከት ነበር። ዛሬ ስሚለው የሚጠበቅ ነው የሚሆነው። በነገራችን ላይ እንግሊዝ ፕሪሚየር ሊግ ጨዋታዎች ነገም ይቀጥላሉ። ነገ የሚደረጉ ጨዋታዎች ግን
የሚጠበቁት በግዙፍ ስም ያላቸው ጨዋታዎችን መሆናቸውን ተከትሎ ነው። በተለይ አርሰናል ከሊቨርፑል የሚያደርጉት ጨዋታ ይጠበቃል። አርሰናሎች ባለፉት 14 ጨዋታዎች በሊጉ ሊቨርፑልን ማሸነፍ አልቻሉም። በዚህ አመት ግን አስደናቂ አጀማመር አድርገዋል። አንድ ጨዋታ ብቻ ተሸንፈው ምንም አቻ ሳይወጡ 21 ነጥቦችን ሰብስበው በ8 ሳምንቱ ሊጉን እየመሩ ይገኛሉ። ሊቨርፑልን ያሸንፋሉ ወይ በሚለው የሚጠበቅ ነው። ከቢግ 6 ቡድኖች ጋር በዚህ አመት ባረጓቸው ጨዋታዎች ማሸነፍ የቻሉት ቶተናም ነው። በዩናይትድ ተሸንፈዋል። ከሊቨርፑል ጋር የሚያደርጉት ጨዋታ ይጠበቃል። ክሎፕ በዚህ ሳምንት በሰጡት አስተያየት አንድ አዝናኝ አስተያየት ሰጥተዋል። በነገር ሸንቆጥ ለማድረግ የሞከሩበትም ነው። ማንቸስተር ሲቲ እንደ ጋብሪኤል ለሱስ አይነት ተጫዋች ለሁሉም ተቀናቃኝ ቡድኖቹ ይሸጣል ብዬ አላምንም። ከአርሰናል ጋር ያለው ጋፕ ግን በጣም ሰፊ ነው በማለት በአርሰናልና በሊቨርፑል መካከል ያለው ጋፕ ሰፊ ስለመሆኑ አርሰናል በታይትል ኮንቴንደር ስላለመሆኑና ጋብሪኤል ሄሱስን ለአርሰናል መሸጣቸው ምንም እንዳላስገረመው ለሌላ ቡድኖች ግን ይሸጣል ብለው እንደማያስቡ ሲያነሱ ነበረ። እንግዲህ አርቴታ ከጉዳዩ ጋር በተያያዘ አዲስ ነገር አላነሳም። ሁለቱ ቡድኖች የሚያደርጉት ጨዋታ ይጠበቃል። እንግዲህ በተለይ ደግሞ በጋብሪኤል ሄሱስና በከፊል ለፊት ከበስተጀርባ በሚገኘው በቫንዳይክ መካከል እንዲሁም ደግሞ በሮበርት ፈርሚኒዮና በሳሊባ መካከል የሚደረጉ ባትሎች ተጠባቂ ይሆናሉ። ባለፉት 21 ጌሞች ባረጓቸው ጨዋታዎች እንግዲህ ጎል ሳንመለከት የወጣንባቸው አጋጣሚዎች በሁለት አጋጣሚዎች ብቻ ነው። ከዛ ውጪ 19 በሚሆኑ ጨዋታዎች ላይ እርስ በርስ ባረጓቸው ጨዋታዎች ጎሎችን ተመልክተናል። ኤልኒኒ እና ስሚዝሮ በአርሰናል በኩል አርቱር ጆንስ ኬታ እንዲሁም ኦክስሌድ ቻምበርሌን ሮበርትሰንን ጨምሮ በሊቨርፑል በኩል በጉዳት ማንመለከታቸው ተጫዋቾች ይሆናሉ ማለት ነው። አርሰናል ባለፉት 4 ጨዋታዎች ምንም ሽንፈት አላስተናገደም። ክሪስታል ፓላስ ከሊድስ፣ ዌስትሃም ከፉላም፣ ኤቨርተን ከማንቸስተር ዩናይትድ ጨዋታቸውን ያደርጋሉ። በነገራችን ላይ ኤቨርተን ከማንቸስተር ዩናይትድ ምሽት 3 ሰዓት ላይ የሚደረግ ጨዋታ ነው። በኤቨርተን በኩል ጎድፍሬ፣ ሆልጌት፣ ሚና፣ ፔተርሰን እና ታውንሰንድ በጉዳት ከጨዋታው ውጪ ናቸው። በዩናይትድ በኩል ማጓየር፣ ቫራን፣ ዋንቢሳካ፣ ዊሊያምስ እና ቫንዴቤክ በጨዋታው ላይ አንመለከታቸውም። ዳቪድ ኩት ደግሞ ጨዋታውን ይመሩታል። በነገራችን ላይ 3 ሰዓት ላይ ብዙ ጊዜ አይካሄድም በእንግሊዝ ፕሪሚየር ሊግ። ነገር ግን ቢቲ ስፖርት ያለው የሰዓት ጊዜ መሸጋሸግ ስለነበረበት ነው። የቢቲ ስፖርት የሰዓት ጊዜ ቅዳሜ ቀን 8 ሰዓት ተኩል ላይ የሚደረግ ነው። ነገር ግን በዚህ ሳምንት ቅዳሜ ቀን 8 ሰዓት ተኩል ላይ የሚደረግ ጨዋታ የለም። ቢቲ ስፖርት ቀን 8 ሰዓት ተኩል ላይ ጨዋታ አለመያዙን ተከትሎ ደግሞ የመረጠው ጨዋታ ማንቸስተር ዩናይትድ ከኤቨርተን የሚያደርገውን ጨዋታ ነው። በዚህም ምክንያት የማንቸስተር ዩናይትድ እና የኤቨርተንን ጨዋታ ደግሞ በተመሳሳይ 10 ሰዓት ተኩል እንዳያስተላልፍ ስካይ ስፖርት ደግሞ የያዛቸው ጨዋታዎች ቀን 10 ሰዓት ተኩል ላይ የሚደረጉ ጨዋታዎች አሉ። ለምሳሌ ለመጥቀስ እንኳን ቢቻል ክሪስታል ፓላስ ከሊድስ የሚያደርጉት ጨዋታ፣ ዌስትሃም ከፉልሃም የሚያደርጉት ጨዋታ፣ አርሰናል ከሊቨርፑል የሚያደርጉት ጨዋታ በሙሉ በስካይ ስፖርት ብሮድካስት የሚደረጉ ናቸው። ስለዚህ ቢቲ ስፖርት ደግሞ የመረጠው ጨዋታ መርሃ ግብር ቀደም ብሎ ኤቨርተን ከማንቸስተር ዩናይትድን አመቱ መጀመሪያ ላይ ነበር የመረጠው። ቀደም ብሎ በተያዘው መርሃ ግብር ቢሆን ኤቨርተን ከማንቸስተር ዩናይትድ ቀን 8 ሰዓት ተኩል ላይ የሚደረግ ጨዋታ ነበር የሚሆነው። ስለዚህ ቢቲ ስፖርትም ያለምንም መጨናነቅ ጨዋታውን ማስተላለፍ ይችል ነበረ። ነገር ግን ማንቸስተር ዩናይትድ በአውሮፓ ሊግ ጨዋታውን ማድረጉን ተከትሎ ጨዋታው ወደ 3 ሰዓት መገፋት እንዲገፋ ሆኗል። በነገራችን ላይ ይሄኛው አይነት መርሃ ግብሮች በቀጣይም ምንመለከት ይሆናል። ስካይ ስፖርት ከምሽት 3 ሰዓት በኋላ ምንም ጨዋታ አያስተላልፍም በእንግሊዝ ፕሪሚየር ሊግ። ስለዚህ ሊቨርፑልም በዚህ ወር መጨረሻ አንድ ጨዋታ ምሽት 3 ሰዓት ከ45 ላይ ቅዳሜ ዕለት የሚያደርግ ይሆናል። ይህ ከፊል ለፊት ከአያክስ አምስተርዳም ይቅርታ ከናፖሊ ጋር ከሚያደርገው ጨዋታ አስቀድሞ የወጣ መርሃ ግብር ነው። ስለዚህ ይሄንን ጨዋታ ቀድሞ የያዘው ቢቲ ስፖርት መሆኑን ተከትሎ ቀደም ብሎ ላለ መርሃ ግብር ሲባል ጨዋታው ምሽት 3 ሰዓት ከ45 እንደሚደረግ ከወዲፋ ተደርጓል። እንዲህ አይነት የቴሌቪዥን ስርጭት መብት ጋር በተያያዙ ያሉ ፕሮግራሞች ሁሌም ሽግሽግ ይደረግባቸዋል። አሁንም ከዚሁ ጋር በተያዘ ማንቸስተር ዩናይትድ ከቼልሲ ሊያደርጉት የሚገባው ጨዋታ መች እና በየትኛው ቀን ላይ ይደረጋል የሚለው ይፋ የተደረገ ነገር የለም። አሁንም ከስርጭት መብት ጋር በተያዘ ነው ቀኑ ይፋ ያልተደረገው፣ የሚጠበቅ ነው የሚሆነው። በእንግሊዝ ያለውን ቆይታችንን እዚህ ጋር እናብቃ። ኤርሊንግ ብራውት ሃላንድ ላይ ብዙዎች የተማረሩ ይመስላሉ። ከእንግሊዝ እሱን ለማስወጣት የሚረዳ ፔቲሽን ማሰባሰብ ጀምረዋል። ቴናግስ ሬድስ የሚል የትዊተር ገጽ ነው ይሄንን ፔቲሽን ማሰባሰብ የጀመረው። ከማንቸስተር ዩናይትድ የ6-3 ሽንፈት
በኋላ የመጣ እንደሆነ ነው እየተነገረ የሚገኘው። በ51 ሚሊዮን ፓውንድ እንግዲህ ወደ ክረምት የዝውውር መስኮት ወደ ሰማያዊው ማንቸስተር ግዛት ከተቀላቀለ በኋላ ባለፉት እንግዲህ 12 ጨዋታዎች 19 ግቦችን ማስቆጠር ችሏል። 3 ሃትሪኮችን መስራት ችሏል። እንደ ቀልድ ግቦችን ማስቆጠር ዋንኛው ስራ አድርጎታል። 5 ኳሶችን በነካ የሚያስጨንቀኝ ከአምስቱ ስንቱን ወደ ግብነት ቀየርኩ የሚለው ነው እያለ ሐሳቦቹን ሲሰጥ እንመለከተዋለን። እንግዲህ 14 የሊግ ግቦችን አስቆጥሯል። አካሄዱ ያስፈራል። በ8 ሳምንት ማንንም ይሄን አላደረገም። አሁን ላይ ታዲያ ከእንግሊዝ ይወጣልን በሚል ፔቲሽን ማሰባሰብ ጀምሯል። ምን ያለ ይሳካላቸዋል የሚለው የሚጠበቅ ነው የሚሆነው። ያው እንደዚህ አይነት ነገሮች የመሳካት ነገራቸው እንብዛም እንደሆነ ይታወቃል። ግን ደግሞ ፔቲሽን ማሰባሰብ መጀመራቸው ምን ያለ በጉዳዩ ዙሪያ እንደተሰላችሁ የሚያሳይ እንደሆነ መመልከት እንችላለን። በስፔን ላሊጋ በዚህ ሳምንት የሚደረጉ ጨዋታዎች አሉ። ፊክስቸሮቹን ለመጠቆም ያክል አልሜሪያ ከራዮ ቫይካኖ፣ አትሌቲኮ ማድሪድ ከሂሮና፣ ሴቪያ ከአትሌቲክ ቢልባኦ፣ ሄታፌ ከሪያል ማድሪድ የሚያደርጓቸው ጨዋታዎች ይጠበቃሉ። ዛሬ የሚደረጉ ጨዋታዎች ናቸው። ነገ ቫያዶሊድ ከሪያል ቤቲስ፣ ካዲስ ከኤስፓኞል፣ ሪያል ሶሲዳድ ከቪያሪያል፣ ባርሴሎና ከሴልታ ዴቪጎ እንዲሁም ደግሞ ሰኞ ለቴልቼ ከማዮካ ጨዋታቸውን የሚያደርጉ ይሆናል። በሴሪኤው ዛሬ እና ነገ የሚደረጉ ጨዋታዎች አሉ። ሳሱሎ ከኢንተር ሚላን ቆንጆ ተጠባቂ 10 ሰዓት ጨዋታ ነው። ምሽት አንድ ሰዓት ላይ ኤሲ ሚላን ከዩቬንቱስ የሳምንቱን ታላቅ ጨዋታ ያደርጋሉ። ዩቬንቱሶች ወደ መነቃቃታቸው የመጡ ይመስላሉ። ባለፉት 2 ጨዋታዎች 6 ግቦችን አስቆጥረዋል። ማሸነፍ ችሏል። ዲማሪያ ምርጥ አቋም ላይ ነው። ምን አይነት ውጤት ሊጠብቃቸው ይችላል የሚጠበቅ ነው። ሚላን በጉዳት ታምሷል። በዛ ያሉ ተጫዋቾቹን ዛሬም የማያገኝ ይሆናል። ምሽት 3 ሰዓት ከ45 ቦሎኛ ከሳምፒዶሪያ የሚፋለሙ ይሆናል። ሳምፒዶሪያዎች በቀድሞ ኢንተር ሚላን የአማካይ ስፍራ ተሰላፊ ዲያን ስታንኮቪች እየተመሩ ነው ጨዋታቸውን የሚያደርጉት። አሰልጣኝ ማርኮ ጂያን ፓውሎን እንዳሰናበቱ እናስታውሳለን። በነገራችን ላይ የቦሎኛም አዲሱ አሰልጣኝ ሆኖ የተሾመው ቲያጎ ሞታ ነው። ያ ማለት 2010 ላይ ከኢንተር ሚላን ጋር የሻምፒየንስ ሊግ ክብረን የተቀዳጁት ሁለቱ አማካዮች የጆዜ ሞሪኒዮ ተወዳጅ ልጆች በተች ላይኑ ላይ በተቃራኒ አሰልጣኝነት ስፍራ ይገናኛሉ ማለት ነው። ነገ ቶሪኖ ከኢምፖሊ፣ ሞንዛ ከስፔዚያ፣ ስፖርቲቫ ሳለርኒታና ከሄላስ ቬሮና፣ ኡዲኒዜ ከአታላንታ ይሄ በመሪነት ቦታው ላይ ተጽዕኖ የሚፈጥር ጨዋታ ነው። ኡዲኒዜዎች ባለፉት ተከታታይ ጨዋታ ሽንፈት አላስተናገዱም። አታላንታ በሊጉ ምንም ሽንፈት ያላስተናገደው ቡድን እንደሆነ ይታወቃል። ከናፖሊ ጎን ለጎን ነገ ማን ሊያሸንፍ ይችላል ተጠባቂ ነው የሚሆነው። ክሬሞኔሴ ከናፖሊ፣ ሮማ ከሌቼ፣ ፊዮሬንቲና ከላሲዮ ሰኞ የሚደረግ ጨዋታ ነው። ፊዮሬንቲና ከላሲዮ እነዚህን ጨዋታዎች እንግዲህ እንድትከታተሏቸው ኮሊዩ ለመጋበዝ እንወዳለን። በጀርመን ቡንደስሊጋም ጨዋታዎቹ ዛሬ የሚቀጥሉ ይሆናል። ሌቨርኩሰን ከሻልክ 04፣ ዣቪ አሎንሶ የመጀመሪያ የአሰልጣኝነት ስራውን በሌቨርኩሰን ቤት ይጀምራል። ዛሬ ሜንዝ ከአርቢ ላይፕዚግ፣ ኦግስቡርግ ከቮልፍስቡርግ፣ ቦሆም ከፍራንክፈርት እንዲሁም ደግሞ በደርቢ ደር ክላሲከር ቦርሺያ ዶርትሙንድ ከባየር ሚዩኒክ የሚያደርጓቸው ጨዋታዎች ይጠበቃሉ። ሳዲዮ ማኔ በዚህ ጨዋታ ላይ ለመጫወት በጣም እንደጓጓ ሲናገር ነበረ። ቦርሺያ ሞንቼግላድባ ከኮሎኝ እንዲሁም ሀርታ በርሊን ከፍራይበርግ፣ ስቱትጋርት ከኡኒየን በርሊን ነገ የሚደረጉ ጨዋታዎች ይሆናሉ ማለት ነው። በፍሬንች ሊግ ዋን ዛሬና ነገ የሚደረጉ ጨዋታዎች አሉ። ማርሴይ ከአጃሾ፣ ሬምስ ከፓሪስ ሴን ዠርማ ዛሬ ይደረጋሉ። ነገ ሞንፔይ ከሞናኮ፣ ብረስዋ ከሎሪዮ እንዲሁም ኦንዤ ከስትራስቡርግ፣ ክሌርሞንፎ ከኦግዜ፣ ኒስ ከትሩዋ፣ ሬንስ ከኖንት እንዲሁም ደግሞ ሊል ከሎንስ የሚያደርጓቸው ጨዋታዎች ይጠበቃሉ። ፖል ስኮልስ አንቶኒ ላይ የአማራጭ እጥረት ያለበት ተጫዋች ብሎታል። ፖኒቴል ከሚል ይሄ ከድንክ ፈረስ ጋር የተያዘ የሀሳብ እጥረት ያለበት ተጫዋች እንደሆነ ገልጾታል። ወይ ወደ እንግዲህ ወደ ኢንሳይድ ከት አድርጎ ኳሱን ወደ ሹት ለማድረግ የሚፈልግ አሊያ ደግሞ ወደ ፉልባኮቹ ኳሱን ለመመለስ ነው የሚሞክረው። ከዛ ውጪ ምንም አዲስ ነገር አላየውበትም ብሎታል። ትንሽ አስገራሚ ነገር ነበር። የዩናይትድ ሌጀንዶች የዩናይትድ ተጫዋቾችን ከመተቸት ወደ ኋላ እንደማይሉ ይታወቃል። ምን ሊፈጠር ይችላል የሚለው ከዚህ በኋላ እንግዲህ አንቶኒ ምላሽ ሊሰጥ ይችላል የሚለው የሚጠበቅ ነው። በባህሪው ትንሽ አሮጋንሲ እንዳለበት የሚነገርለት ተጫዋች እንደሆነ ይታወቃል። ትናንትና የአሜሪካ ብሔራዊ ቡድን በሴቶቹ ሽንፈት አስተናግዷል። እንግዲህ የዓለም ቁንጮ እንደሆኑ ይታወቃሉ። በዚህኛው ዙር ግን
ግን አልተሳካላቸውም። በእንግሊዝ ብሔራዊ ቡድን ሽንፈት አስተናግደዋል። የእንግሊዝ ብሔራዊ ቡድን በአሰልጣኝ ሳሪና ወይማንስር መመራት ከጀመረ ጀምሮ ሽንፈት ሳያጋጥመው መሄዱን ቀጥሎበታል። ትላንትናም የሴቶቹ ብሔራዊ ቡድን 2-1 በሆነ ውጤት ነው ማሸነፍ የቻለው የአሜሪካ ብሔራዊ ቡድንን። በመጀመሪያው አጋማሽ ነበር ሁለቱም ግቦች የተቆጠሩት። ከዛ በኋላ ሌላ ተጨማሪ ግቦችን ማስቆጠር አልቻሉም። ሁለተኛው አጋማሽ ምንም ግብ ያልተቆጠረበት አጋማሽ ሆኖ ስንመለከተው ነበር። በነገራችን ላይ የእንግሊዝ ብሔራዊ ቡድን ባለፉት 23 ጨዋታዎች ምንም አይነት ሽንፈት አላስተናገደም። ይሄ በጣም አዲስ የሚባል ሪከርድ ነው። አቋማሪ ድርጅቶች ለአሜሪካውያኑ የተሻለ ድል ሰጥተው ነበር፣ ግን በዌምብሌ የተደረገው ግዙፍ ተጠባቂ ፍልሚያ ለእንግሊዞች አልቶ ተጠናቋል። በብዙ ነገሮች የሳሪና ወይማን ልጆች ብልጫ ወስደው ነበር ያጠናቀቁት። አሰልጣኝ አንዶኖቭስኪ ቡድናቸው ላይ በአግባቡ መስራት እንደሚጠበቅባቸው የሚያሳብቁ ውጤት ነበር የተመዘገበው። ትላንትና ወሳኝ ወሳኝ የሚባሉ የቀድሞ የቡድኑ ዋና ተጫዋቾች ውስጥ ብዙዎቹን አልተመለከትንም። በአሜሪካ ብሔራዊ ቡድን በኩል እንደ ሜጋን ራፒኖይ ግን በቡድኑ ውስጥ ነበረች። ትላንትና ሄምፕና ስታንዌይ ነበሩ ግቡን ያስቆጠሩት። የአውሮፓ ዋንጫውን ማሸነፍ የቻለው የእንግሊዝ ብሔራዊ ቡድን በትላንትናው ዕለት በብዛት አንድ ላይ ነበር ማለት ይቻላል። የአመቱ የሴቶቹ ምርጥ ተጫዋች የነበረችው ቤዝሜድ፣ የቼልሲዋ አስደናቂ ተጫዋች እንዲሁም ደግሞ በሴቶች የእግር ኳስ ታሪክ በፊፋ ጌም ላይ ለመጀመሪያ ጊዜ ፖስተር ላይ መውጣት የቻለችው ፍራንክ ኪርቢን ጨምሮ በዋናነት ነበሩ። የሴቶችን የዝውውር ሪከርድ ሰብራ ወደ ባርሴሎና ያመራችው ኬራ ዋልሽን ጨምሮ ትላንትና ስንመለከታቸው ነበር። እንግሊዝ በሙሉ ብልጫ ዶሚኔት አድርጋ ነው የትላንትናውን ጨዋታ ማሸነፍ የቻለችው። ለእንግሊዝ ብሔራዊ ቡድን እጅግ በጣም ጥሩ የሚባል ውጤት እንደሆነ ማንሳት ይቻላል። ባለፉት ተከታታይ ጨዋታዎች የተቆጠረባቸው ግብም ጥቂት እንደሆነ እየተመለከትኩኝ ነው የምገኘው። ባለፉት 6 ጨዋታዎች የተቆጠረባቸው 5 ግብ ብቻ ነው። እንግዲህ ምናልባት የህግ ያስቆጠሯቸውን ግቦች ግን ከተመለከትን በዛ ያሉ ግቦችን አስቆጥረዋል። ግብ የሚያስቆጥር ብዙ ግብ የማያስተናግድ ጥሩ ቡድን አሰልጣኝ ሳሪና ወይማን ገንብታለች። ቀጣዩ ዓለም ዋንጫ ላይ ለወንዶቹ ብዙ ጊዜ ኢትስ ካሚንግ ሆም የሚለውን መዝሙር በሴቶቹ ሲያቀነቅኑ አይሰሙም፣ ግን ከወንዶቹ ቀድሞ በሴቶቹ በኩል ዓለም ዋንጫው ሊመጣ እንደሚችል የአሰልጣኝ ሳሪና ወይማን ቡድን በደንብ የሚያሳብቅ ነው ይመስለው። ከተፎካካሪዎቹ ያልተናነሰ ጊዜ ላይ ነው የሚገኘው። የአውሮፓ ዋንጫው የፍጻሜ ተፋላሚ የነበረችው ጀርመን ትላንትና ፈረንሳይን ገጥማ 2-1 በሆነ ውጤት አሸንፋለች። ጎሎቹን ደግሞ አሌክሳንድራ ፖፕ አስቆጥራለች። በፍጻሜው ጨዋታ ላይ ባለመኖሯ እንግሊዝ ለማሸነፏ የራሱን አስተዋጽኦ አበርክቷል ተብሎ ነበር። አሌክሳንድራ ፖፕ እስክትጎዳ ድረስ የውድድሩ ኮከብ ጎል አግቢ ዝርዝር ውስጥ ከቤዝሜድ ጋር ስትመራ እንደነበር እናስታውሳለን። እጅግ በጣም ታታሪ የምትባል የአጥቂ መስመር ሰላፊ እንደነበረች ውድድሩ ላይ ተመልክተናል። 11 የሚደርሱ ተጫዋቾችን ከቡድኑ መቀነስ የቻለው የስፔን ብሔራዊ ቡድን ትላንትና ከስዊድን አቻው ጋር አቻ ወጥቷል። አሰልጣኝ ቪልዳ አምጸውብኛል ያሉትን 11 ተጫዋቾች እና አሌክሲ ፑቲያስን ጨምሮ የባለንዶር አሸናፊ እንደሆነች ይታወቃል። ቀንሶ ተጨማሪ አዳዲስ 11 ልጆችን ነበር ይዞ የመጡት። ትላንትና ግን ድል ሳይቀናቸው ቀርቷል። በኳስ ቁጥጥሩ፣ በሙከራው፣ በብዙ ነገር ብልጫ ነበራቸው። በአውሮፓ ዋንጫው ሰርፕራይዝ ፓኬጅ ከነበሩ ቡድኖች መካከል ይሄኛው የስፔን ብሔራዊ ቡድን አንዱ እንደነበር ይታወሳል። ትላንትና 1-1 በሆነ ውጤት ነው ጨዋታውን የጨረሰው። ብራዚል ኖርዌይን 4-1 በሆነ ውጤት አሸንፋለች። የኖርዌይ ወርቃማ ጊዜ ያበቃ ይመስላል። በተለይ ደግሞ እና አዳ ሄገርበርግ የነበሩበት ትውልድ ለዋንጫዎቹ የሚጠበቀው ቡድን ነበረ። ትላንትና ግን በብራዚል የ4-1 ሽንፈት አስተናግዷል። አድሪያና ማጋ አሁንም ግብ ማስቆጠሯን ቀጥላለች። እንዲሁም ደግሞ ቢያትሪዝ 2 ግቦችን ስታስቆጥር ዣክሊን ደግሞ ቀሪዋን ግን ማስቆጠር የቻለች ተጫዋች ነች። በሌሎች ጨዋታዎች በቤላሩስ በራሽያ ሴቶች ቡድን ሽንፈት አስተናግዳለች። ቀሪዎቹ ጨዋታዎች እንግዲህ ቼክ ሪፐብሊክ ከሃንጋሪ ያደረጉት ጨዋታ 3-3 በሆነ ውጤት የተጠናቀቀ ነበረ። የኢትዮጵያ ፕሪሚየር ሊግ ጨዋታዎች ተደርገው ነበረ። 2 ጨዋታዎች ተደርገው ሁለቱም በድል የተጠናቀቁ ነበሩ ለቡድኖቻቸው። ሀዲያ ሆሳዕና ከሲዳማ ቡና ያደረጉት የመጀመሪያ ጨዋታ ሀዲያ ሆሳዕና ቀድሞ በተቆጠረበት ግብ ሲመራ ቢቆይም የኋላ ኋላ ግን
አራት ለአንድ በሆነ ውጤት ጨዋታውን አሸንፏል። ከረፍት በኋላ የተመለከትነው ያዲያ ሆሳዕና ቡድን እጅግ በጣም ድንቅ ነበረ። በጣም አስገራሚ እንቅስቃሴ የታዘብንበት ነበረ። ቀደም ብሎ ያኩቡ መሐመድ ነበረ ቀድሞ ግብ ማስቆጠር የቻለው በግንባር ለሲዳማ ቡና። ከረፍት በኋላ ብሩክ ማርቆስ ከቦክስ ውጭ ግብ አስቆጠረ። ፍቅረ ኢየሱስ ተወልደ ብርሃን ሌላ ከቦክስ ውጭ ግብ አስቆጠረ። ጸጋይ ብርሃኑ ፔናልቲ ቦክስ ውስጥ ያገኘውን ቆንጆ ኳስ ወደ ግብነት ቀይሮ 3-1 አረጋቸው። ከደቂቃዎች በኋላ ባየ ገዛኝ ከቦክስ ውጭ ሌላ ቆንጆ ግብ አስቆጥሮ 4-1 በሆነ ውጤት ጨዋታው ተጠናቋል። ሀዲያ ሆሳዕና ባለፈው ሳምንት በመቻል የአንድ ለባዶ ሽንፈት ካስተናገደ በኋላ የመጀመሪያ ድሉ ሆኖ ተመዝግቦለታል። 29 ጨዋታዎችን በታሪካቸው ማድረግ የቻሉት መቻልና አዳማ ትላንትና ተገናኝተው ነበር። በርስ በርስ ጨዋታ ግንኙነታቸው 8-8 ጊዜ ተሸናንፈዋል። 13 ጨዋታዎችን በአቻ ውጤት ጨርሰው እኩል የሚባል ሂደት ነበራቸው። ያስቆጠሯቸው ጎሎችም 20-22 ተቀራራቢ የሚባል ነበር። ትላንትና ሌላ ቆንጆ ፉክክር ነበር የተመለከትነው፣ ግን ለአዳማ አድልቶ ተጠናቋል ጨዋታው። በጨዋታው ታክቲካሊ እጅግ በጣም ዲሲፕሊን እንዲሆነውን እጅግ አስደናቂ የአዳማ ቡድን የተመለከትንበት ጨዋታ ነበር። ዳዋ ቴሳ በፍጹም ቅጣት ምት ቀደም ብሎ ከረፍት በፊት አስቆጠረ። ከረፍት በኋላ አሜ መሐመድ 90ኛው ደቂቃ ላይ ሌላ ኳስ አስቆጥሮ ከከናን ማርክ ነው የነጠቁትን ኳስ ወደ ግብነት ቀይሮ ጨዋታው 2-2 በሆነ ውጤት በአዳማ አሸናፊነት ተጠናቋል። የመጀመሪያው ጨዋታ በፋሲል ተሸንፈው ነበር። ዊሊያም ሰለሞን በቀይ ካርድ በወጣበት ጨዋታ የመጀመሪያ 3 ነጥባቸው ሆኖ ተመዝግቧል። ሀዲያ ሆሳዕና ላይ የመጀመሪያ ድላቸውን አስመዝግበው የነበሩት መቻሎች ደግሞ የአመቱን የመጀመሪያ ሽንፈታቸውን በአሰልጣኝ ፋሲል ተካልኝ የተመሩ ቀምሰዋል። አሰልጣኝ ፋሲል ተካልኝ ከዚህ ቀደም በአዳማ ባለፈው አመት ማሰልጠን እንደቻሉ ይታወቃል። የእሳቸው ምክትል የነበሩት ይታገሱ እንዳለ ትላንትና ደግሞ አዳማን በዋናነት ይዘው የቀድሞ ሜንተራቸውን ልንል እንችላለን ትላንትና ማሸነፍ ችለዋል። በዚህ ሳምንት በተደረጉ ጨዋታዎች ባህር ዳር በወልቂጤ አንድ ለባዶ ሽንፈት አስተናግዷል። ተመስገን በጅሮ እንደነበር ግቡን ያስቆጠረው እጅግ በጣም ቆንጆ የምትባል ግብ ነች። አርባ ምንጭ ከተማ ከኢትዮጵያ መድን ያደረጉት ጨዋታ ኢትዮጵያ መድን 4-3 አሸንፏል። 3-2 ሲመራ ቆይቶ በመጨረሻዎቹ 86ኛና 87ኛ ደቂቃ ላይ ባስቆጠራቸው ግቦች ነው የዚህን ጨዋታ ውጤት መቀየር የቻለው። ኪቲካ ጀማ በዚህ ጨዋታ እጅግ በጣም አስደናቂ ነበረ። ተመስገን ደረሰ በአክሮባት ያስቆጠረ አራት ግብ እዚህ ጨዋታ ላይ ሌላ ቆንጆ የምትባለው ግብ ነበረች። ቅዱስ ጊዮርጊስ በመጨረሻው ደቂቃ ፍሩምፖንግ ሜንሱ ባስቆጠረው ግብ ታግዞ ኢትዮ ኤሌክትሪክን በማሸነፍ በሊጉ 6 ነጥብ ካሳኩ ሁለት ቡድኖች መካከል አንደኛው መሆን ችሏል። አንደኛው ደግሞ ወልቂጤ እንደሆነ ይታወቃል። ለገጣፎ ለገዳዲ ከድሬዳዋ 1-1 ሲለያይ፣ ቀደም ብሎ የጠቀስኩላችሁ ሀዲያ ሆሳዕና ሲዳማ ቡና 4-1 አሸንፏል። አዳማ መቻልን 2-2 በሆነ ውጤት አሸንፏል። ሰኞ ዕለት ኢትዮጵያ ቡና ከሐዋሳ ከተማ፣ ወላይታ ዲቻ ከፋሲል ከተማ የሚያረጓቸው ጨዋታዎች የሚጠበቁ ይሆናል። ፋሲል ከእንግዲህ በአፍሪካ ሻምፒየንስ ሊግ ጨዋታ ይጠብቀው በአፍሪካ ካፍ ኮንፌዴሬሽን ካፕ ጨዋታ የሚጠብቀው ይሆናል። በዛ ምክንያት ነው እንግዲህ የኢትዮጵያ ፕሪሚየር ሊግ ጨዋታዎች በዚህ ሳምንት ዛሬና ነገ የሚደረጉ አይሆንም። በይልቁንስ በአፍሪካ ኮንፌዴሬሽን ካፕ ጨዋታ ያለበት ፋሲል ጨዋታውን የሚያደርግ ይሆናል ማለት ነው። በሱ ምክንያት ጨዋታው ተሰርዟል። ጨዋታዎቹ ለሰኞና ማክሰኞ ተገፍተዋል ማለት ነው። ፋሲል ከነማ ከሴፋክሲያን ጋር ነው ጨዋታ የሚያደርገው። ከቱኒዚያው ክለብ ጋር የሚያደርገው ጨዋታ ይጠበቃል። ባለፈው አመት እንግዲህ ዋንጫ ከበላ በኋላ ወደ አፍሪካ ሻምፒየንስ ሊግ የምድብ ድልድል ለመግባት በታሪኩ ለመጀመሪያ ጊዜ ለመሳተፍ ባደረገ ጥረት በሌላኛው የቱኒዚያ ቡድን ዩኤስኤ ሞናስቴር ተሸንፎ ከውድድር ውጭ እንደሆነ እናስታውሳለን። አሁን በዚህኛው ሞመንት ደግሞ እንግዲህ ቡማሙሩን የቡሩንዲውን ክለብ በመጀመሪያው ጨዋታ 2-1 አሸንፎ በመጀመሪያው ጨዋታ 3-3 አሸንፎ ከዛ ባለፈ ከሜዳው ውጪ 1-0 ቢሸነፍም ቀደም ብሎ ባስመዘገበው ውጤት ምክንያት ወደ ቀጣዩ ዙር ማለፉ የሚታወስ ነው። ሴፋክሲያን አሁን ላይ ጥሩ ላይ ይገኛሉ ብለን ልንጠራቸው ከምንችላቸው የአፍሪካ ቡድኖች መካከል አንደኛው ነው። ከሰሞኑ በቱኒዚያ ካፕ ፋይናል ኤስ ማርሳን በማሸነፍ ዋንጫ ማንሳታቸውን አረጋግጠዋል። ባለፈው ከሳምንታት በፊት ደግሞ በሰሚ ፋይናል ክለብ አፍሪካን ነበር ማሸነፍ የቻሉት። ሌላ የቱኒዚያ ምርጥ ክለብ ብለን ልንጠራቸው ከምንችላቸው መካከል አንዱ እንደሆነ ማንሳት ይቻላል። በሊጋቸው በደረጃ ሰንጠረዥ አሁን ባለው ሁኔታ ሴፋክሲያን ከኤስፔራንስ ደ ቱኒዝ እና ሞናስቲር በመቀጠል ሶስተኛ ደረጃ ላይ ይገኛል። በአቋም ረገድ ግን ባለፉት 5 ጨዋታዎች ያደረጓቸውን ጨዋታዎች ምንም አይነት ሽንፈት አላስተናገዱም። ለመጨረሻ ጊዜ ሽንፈት ያስተናገዱት
ባለፈው አመት ፋሲል ከነማን ወደ አፍሪካ ከሁለት አመት በፊት ፋሲል ከነማን ወደ አፍሪካ ሻምፒየንስ ሊግ እንዳይገባ ባደረገው ዩኤስኤም ሞናስቲር ነው ሽንፈት ያስተናገዱት። ከዛ በኋላ ባለፉት 15 ጨዋታዎች በሚደርስ ጨዋታዎች ምንም አይነት ሽንፈት አላስተናገዱም። ነገስ የሚለው የሚጠበቅ ነው። ከቀኑ 10 ሰዓት በባህር ዳር ዓለም አቀፍ ስቴዲየም የጨዋታ ይደረጋል። ለፋሲል ከነማ መልካም እድልን ለመመኘት እንወዳለን። በዚህ አጋጣሚ ወደ ቀጣዩ ዙር ማለፍ የሚችል ከሆነ በመድብ ድልድሉ ላይ እንመለከቷለን። ይህም በታሪክ ለፋሲል ከነማ የመጀመሪያው ስኬታማ ጉዞ ያደርገዋል። እንደ ታፈሰ ሰለሞን ያሉ ተጫዋቾችን ማስፈረም የቻለው ቡድኑ አሁንም ወደ ቀጣዩ ዙር የማለፍ አቅም አለን በሚል እምነት ላይ ነው ዝግጅቱን እያደረገ የሚገኘው። ያሰልጣኝ ቲጋና ቡድን ምን አይነት ስኬት ይጠብቀዋል፣ ምን አይነት ሂደትስ ሊያልፍ ይችላል የሚለው የሚጠበቅ ነው የሚሆነው። የአጠቃላይ የአፍሪካ መርሃ ግብሮች ዛሬና ነገ በሚደረጉ ጨዋታዎች ቀጥለው የሚካሄዱ ይሆናል። እነዚህን ጨዋታዎች በካፍ ሻምፒየንስ ሊግ ያሉትን ጨዋታዎች ለመመልከት ያክል ያንግ አፍሪካ የታንዛኒያው ቡድን ካሊላል ኦምዱር ማንጋ ጨዋታውን ያደርጋል። ካዲጎ ከኤስ ቪታ ላፓሴ ከማሚሎዲ ሰንዳውንስ ዛሬ ጨዋታቸውን ያደርጋሉ። ስለዚህ በአፍሪካ ሻምፒየንስ ሊግ ማሚሎዲ ሰንዳውንስ ዛሬ ጨዋታውን ማድረጉን ተከትሎ ከቀኑ 10 ሰዓት ጀምሮ ይቅርታ ከ11 ሰዓት ጀምሮ አቡበከር ናስርን የምትመለከቱበት እድል ይኖራል ማለት ነው። ሌላኛው ካራ የቶጎ ቡድን ከአልጄሪያው ጄስ ካቢሌ ጋር የሚያደርጉት ጨዋታ ሌላኛው ጨዋታ ነው። ኔገሌክ ከራጃ ካዛብላንካ፣ ኬፕ ታውን ሲቲ ከፔትሮ አትሌቲኮ ከአንጎላው ክለብ ጋር ጨዋታውን ያደርጋል። በካፍ ኮንፌዴሬሽን ካፕ በዛሉ ጨዋታዎች ይደረጋሉ። ሴንት ሚሼል ዩናይትድ ከሞቶማ ፔምቤ እንዲሁም ኤስ ኪጋሊ ከአልናስር፣ ፌሮቪያሮ ቤራ ከዲያብሌስ ኖየርስ እንዲሁም ኪፓንጋ ከክለብ አፍሪካ፣ ስፖርቲንግ ካጎና ከሳውራ የሚያደርጓቸው ጨዋታዎች ዛሬ ነው የሚደረጉት። አሊ ሂላል በተለይ ደግሞ አሊ ሂላል ኦምዱርማን ባለፈው እንደምታስታውሱት ቅዱስ ጊዮርጊስን ጥለው ነው ወደዚህ የመጡት። ፒራሚድን ይገጥማሉ። ሪል ባማኮ፣ ሶፎከን፣ አልካደር አዛምን የሚገጥሙባቸው ጨዋታዎች ዛሬ የሚደረጉ ናቸው። ነገም ቀደም ብዬ እንደጠቀስኩት የሚጠበቁ ጨዋታዎች ይኖራሉ። በተለይ ደግሞ በአፍሪካ ሻምፒየንስ ሊግ ጨዋታዎች ዛማሌክ ከፍላምቦ ዴ ሴንትር እንዲሁም ሪያል ሊዮፖርድ ከኮተም ስፖርት፣ ቫይፐርስ ከቲፒ ማዜምቤ፣ ሞናስቴር ከአላሊ ይሄ ምናልባትም ነገ ከሚደረጉ ጨዋታዎች ተጠባቂ ጨዋታ ይመስላል። ፕላት ዩናይትድ ከኤስፔራንስ ደ ቱኒስ፣ ፕሪሚዮ ደ አጉስቶ ከሲምባ፣ ሪቨርስ ዩናይትድ ከዊዳድ ካዛብላንካ፣ አሴክ ሚሞሳስ ከሆሮይ አትሌቲክ፣ ጆሊባ ከሲያር ቤሎዚ ዳድ የሚያደርጓቸው ጨዋታዎች ነገ በአፍሪካ ሻምፒየንስ ሊግ የሚጠበቁ ጨዋታዎች ናቸው። አብራችሁ ስላላችሁ እጅግ አድርገን እናመሰግናለን። ለመላው የእስልምና እምነት ተከታዮች በድጋሚ እንኳን ለ1497ኛው የሞሊድ በዓል በሰላም አደረሳችሁ ለማለት እንወዳለን።